ሴቶች ምን ይፈራሉ? እንግዲህ ሶስተኛው ጥያቄ ነው። አራቱ መልስ አልተመለሰለትም። ዛሬም እንደተለመደው 50ዎች ሰዎች ምን ብለው ይሁን የሚለውን እናያለን። እስኪ የመጀመሪያው መልስ ቤተሰብ፣ ሴቶች ምን ይፈራሉ? እድሜያቸውን ይፈልታል። ጥግርስ 25 ዓመት የመንግስት መስሪያ ቤት ተቀጥራ ሰርታ ስንት ዓመት ሸፍቶባል? 20 ዓመትም ማለት በጣም ነው የሚፈሩት ሴቶች። እና ሴቶች እድሜያቸውን በጣም ይፈራሉ። እሺ ሁለተኛውን መልስ ቤተሰብ፣ ሴቶች ምን ይፈራሉ? ሂሳብ ወይም ቢል ደረሰኝ የበሉበትን ራሱ መክፈል በጣም ነው የሚፈሩት። እና በጣም ይሄ እርግጥ ነው እንግዲህ ልክ ሂሳቧ ስትመጣ ወደ መታጠቢያ ቤት ተሰልፈው ምናምን ነገር ነው የሚሉት። እና ከባድ ነው ሴቶች፣ ሂሳብ አትፍሩ፣ ቢል አትፍሩ። እንደምናቸው እሺ ሶስተኛውን መልስ ቤተሰብ፣ ሴቶች ምን ይፈራሉ? እብድ ይፈራሉ። እብድ በእነሱ ምክንያት ያበዱ እኔ ለራሴ ፍቅር ደቁሶኛል፣ አንስተው ቢጥሎኝ መቼ ሰማኝ። ጋይስ በገዛ እጃችን ፋርመርስ ሆነ ካናዳ መጥተን ተጨንቀን ዶሮ ገዝተን ምን ገላታለን? ምን ያሰቀታል ሰው በግድ ፋርመር ካልሆንኩኝ የታክሲ ሰቶ በእግር መሄድ ጽድቅ አይደለም። ምን ይሄን ማን አንደልም እኔ ታክሲ እንሰጥቼ ለጌታ ቤት በግሪ ብትል ይሄ ምን ባትሰጥ ነው የሚሻለው? መጀመሪያው ነው ባትሰጥ ነው የሚሻለው። እምትሰጥበት አንድ ብር ይሁን 10 ብር ይሁን ሚሊዮን ይሁን እምትሰጥበትን ሞቲቭ ማስተካከል። የምናደርገው ነገር ሁሉ በእምነት ስናደርገው ጌታ ደስ ይለዋል። ለመጀመሪያ ጊዜ ከሴት ጋር የተኛሁት በ13 ዓመት ነበር። እሺ እና ልጅቷ በእድሜ ትበልጠኛለች። ታዲያ ከቤታቸው ጓሮ ተኝተን እያለ አባትዮ አይደርሱብን። ምን ታዲያ ምን አደረግ? ምን አረጋለሁ? ተነስቼ መሮጥ ጀመርኩ። ቆርጦ ነገርን ባከሻደራ እኔ ምራስን ህይወቴን አመጎረድ የዘራለብን ተንፈራችን ማርና ተቀመሰልን ተንፈራችን ማርና ያኛ አበባ